structure of atom subatomic particles አሉ እዚህ an atom contains three fundamental subatomic particles an atom contains three fundamental subatomic particles called proton electron and neutron ባለፈው ጊዜ አቶሚክ ሞደርን አቶሚክ ቲዮሪ ላይ ስናይ አተም is divisible የሚለውን ሐሳብ አይተን ነበርና አተም ይከፋፈላል ወደ ፕሮቶን ኤሌክትሮን እና ኒውትሮን ማለት ነው ስለዚህ አንድ አተም በውስጡ ሶስት ፈንዳሜንታል የሆኑ ሰብአቶሚክ ፓርቲክሎችን ይይዛል ፕሮቶን ኤሌክትሮን እና ኒውትሮን የሚባሉትን ማለት ነው an atom has definite number of proton electron and neutron እና አንድ አተም በውስጡ definite ወይም ደግሞ ኮንስታንት የሆነ number of proton electron እና neutron አለው ለምሳሌ ሃይድሮጂን ኤሌመንትን በምናይበት ጊዜ በውስጡ ብዙ ሃይድሮጂን አተሞች እናገኛለን እና በዛ ውስጥ አንዱን ሃይድሮጂን አተም ብንወስድ በዛ አንዱ ሃይድሮጂን አተም ውስጥ ያለው የፕሮቶን ነምበር የኤሌክትሮን ነምበር እና የኒውትሮን ነምበር always constant ወይም ደግሞ ፊክስድ ነው ዲፊናይት ነው እና ሃይድሮጂን አተምን ስናይ አንድ ፕሮቶን አለው አንድ ኤሌክትሮን አለው ዜሮ ኒውትሮን አለው ማለት ነው ስለዚህ ይሄ ነምበር always ምንድነው ዲፊናይት ወይም ደግሞ ፊክስድ ነው አይቀያየርም the structure of atom describe how these particles are arranged to make an atom ስለዚህ structure of atom ስንል ምን ማለት ነው structure of atom በምንልበት ጊዜ እነዚህ ፕሮቶን ኤሌክትሮን ኒውትሮን የሚባሉ ነገሮች አተምን ለመስራት ወይም ደግሞ አተምን ሜክ ለማድረግ እንዴት ነው arranged የሆኑት እንዴት ነው organized የሆኑት የሚለውን ነገር ነው የሚገልጸው ስለዚህ structure of atom በምንልበት ጊዜ እነዚህ አተምን የሰሩት ወይም ፎርም ሜክ ያደረጉት ነገሮች ኤሌክትሮን ኒውትሮን እና ፕሮቶኖች አተም ውስጥ የት ቦታ ነው የሚገኙት እንዴት ነው አተም ውስጥ አቀማመጣቸው ኦርደራቸው ፖዚሽናቸው የት ነው የሚለው ነገር ነው structure of atom ውስጥ የምናየው an atom has two regions atomic nucleus and electronic shell or orbit የሆነ አንድ አተም ሁለት ሪጅኖች አሉት ሁለት ክልሎች አሉት atomic nucleus እና electronic shell የተባለ ማለት ነው ከዚህ ጋር ፊገር ዲያግራሙ ላይ እንደምናየው እዚህ መሃል በአረንጓዴ የተከበበ ቦታ ኒውክለስ ሲሆን እነዚህኞቹ ከውጪ ያሉት በሰማያዊ ከለር ያለው ክብ ደግሞ ኤሌክትሮኒክ ሼል ወይም ኦርቢትስ ተብለው ይጠራሉ ኒውክለስ ኦፍ an atom contain neutron and proton ስለዚህ ኒውክለስ የተባለው ሪጅን ውስጥ አቶሚክ ኒውክለስ ውስጥ ኒውትሮን እና ፕሮቶን የተባሉ ሰብአቶሚክ ፓርቲክሎች ናቸው የሚገኙት electrons revolve in shell around the nucleus like planets move around the sun ኤሌክትሮኖች ደግሞ እንዴት ነው ፖዚሽናቸው ሼል ላይ ነው ኤሌክትሮኒክ ሼል ላይ ነው የሚገኙት እና በኒውክለሱ ዙሪያ ላይ ይዞራሉ ልክ ፕላኔቶች በፀሐይ ዙሪያ እንደሚዞሩ እነዚህ ኤሌክትሮኖች በዚህ በኒውክለስ ዙሪያ ሪቮልቭ ያደርጋሉ ወይም ደግሞ ይዞራሉ each electron is located at certain distance from the nucleus ስለዚህ እያንዳንዱ ኤሌክትሮን ከዚህ ከኒውክለስ ሰርቴን ወይም ደግሞ ፊክስድ በሆነ ዲስታንስ ነው always በተወሰነ ዲስታንስ ወይም ርቀት ነው የሚገኘው almost all mass of the atom is concentrated in the nucleus ስለዚህ የአንድ አተም ጠቅላላው ማሱ ኮንሰንትሬትድ ሆኖ የሚገኘው በብዛት የሚገኘው ኒውክለሱ ላይ ነው ማለት ነው በኒውክለስ ውስጥ ነው hence the nucleus is heavy part of the atom ስለዚህ የአተሙ ማስ ኮንሰንትሬትድ የሆነው ኒውክለስ ውስጥ ስለሆነ ኒውክለስ የአተም ሄቪ ፓርት ነው ሄቪ ሪጅን ነው but the nucleus occupies very small space as compared to the volume occupied by electron ነገር ግን እነዚህ ኒውክለስ የሚባለው ነገር የያዘው ቦታ ኤሌክትሮን ከሚይዘው ቦታ ጋር በሚነጻጸርበት ጊዜ በጣም ትንሽ ነው but heavy ነው ማለት ነው የአተሙ ሄቪ ፓርት ነው በጣም ከበድ ያለው ሪጅን ነው ኒውክለስ የሚባለው ኦኬ እዚህ ጋር ያለውን ዲያግራሙን በምናይበት ጊዜ እንግዲህ ውስጥ ያሉትን በዚህኛው በአረንጓዴ ይሄኛው ፓርት ላይ ያለው ሪጅን ስናይ ኒውክለስ ነው ኒውክለስ ውስጥ ደግሞ ኒውትሮን እና ፕሮቶን ይገኛል ይሄኛው ደግሞ በሰማያዊ ከለር ያለው እነዚህኞቹ ደግሞ ምንድነው ሼል ነው ወይም ደግሞ አቶሚክ እዚህ ጋር እንዳየነው ኤሌክትሮኒክ ሼል ወይም ደግሞ ኦርቢት እዛ ላይ እነዚህ ኤሌክትሮኖች ሪቮልቭ የሚያደርጉበት ፓዝ ነው ማለት ነው okay know that shells are the paths of electron take us they move around the nucleus
እነዚህ ሼል የሚባሉ ነገሮች ወይም ደግሞ ኦርቢት የሚባለው ምንድነው? ኤሌክትሮን በኒውክሊየስ ዙሪያ በሚዞርበት ጊዜ የሚኖረው ፓዝ ወይም ደግሞ ፎሎ የሚያደርገው ፓዝ ነው፣ መንገድ ነው ሼል የሚባለው ወይም ኦርቢት። ኢን ኤ ጊቨን አተም ዜር አር ኢኳል ነምበር ኦፍ ፕሮቶን ኤንድ ኒውትሮን። በሆነ አተም ውስጥ የፕሮቶን እና የኤሌክትሮን ቁጥር እኩል ነው አተም ውስጥ ማለት ነው። ፎር ኤግዛምፕል ሃይድሮጂን ሃዝ 1 ፕሮቶን ኤንድ 1 ኤሌክትሮን። ሃይድሮጂንን በምናይበት ጊዜ አንድ ፕሮቶን ሃይድሮጂን አተም ውስጥ አንድ ፕሮቶን እና አንድ ኤሌክትሮን አለ። ሂሊየምን በምናይበት ጊዜም ሃዝ 2 ፕሮቶንስ ኤንድ 2 ኤሌክትሮንስ ኤንድ ካርቦን ላይ ደግሞ ሃዝ 6 ፕሮቶን ኤንድ 6 ኤሌክትሮን። ስለዚህ ኦልዌይስ የፕሮቶን እና አተም ላይ የፕሮቶን እና የኤሌክትሮን ነምበር እኩል ነው ማለት ነው። በየትኛው በካርቦን አተም ስናይ 6 ፕሮቶን እና 6 ኤሌክትሮን፣ ሂሊየም ላይ ስናይ 2 ፕሮቶን 2 ኤሌክትሮን እናገኛለን። በሁሉም አተም ውስጥ እኩል የሆነ ፕሮቶን እና ኤሌክትሮን ነምበር አለ ማለት ነው። ኦኬ ሪሌቲቭ ቻርጅ ኤንድ ማስ ኦፍ ሰብአቶሚክ ፓርቲክልስ። ዜር አር 2 ታይፕስ ኦፍ ኤሌክትሪካል ቻርጅ። ኤሌክትሪካል ቻርጆች ሁለት አይነቶች ናቸው። እነሱም ፖዚቲቭ ኤንድ ኔጌቲቭ ቻርጅ ተብሎ በሁለት ይጠራል። ፕሮቶንስ አር ፖዚቲቭሊ ቻርጅድ እና ፕሮቶን የሚባሉት ፖዚቲቭ ቻርጅ ናቸው። ያ ፖዚቲቭሊ ቻርጅድ። ኤሌክትሮን አር ኔጌቲቭሊ ቻርጅድ፣ ኒውትሮንስ አር ቻርጅለስ። ስለዚህ የሰብአቶሚክ ፓርቲክሎችን ቻርጅ ስናይ ፕሮቶን ፖዚቲቭሊ ቻርጅድ ናቸው፣ ኤሌክትሮን ኔጌቲቭሊ ቻርጅድ፣ ኒውትሮን ደግሞ ቻርጅሌስ ቻርጅ የላቸውም ማለት ነው። ዚያር ኒውትራል። ቻርጅሌስ ማለት ኒውትራል ማለት ናቸው፣ ፖዚቲቭም ኔጌቲቭም አይደሉም። ዘ ሪሌቲቭ ቻርጅ ኦፍ ፕሮቶን ኢዝ +1። ስለዚህ በማግኒቲዩድ በምናይበት ጊዜ የፕሮቶን +1 ነው ቻርጁ፣ ኤሌክትሮን ደግሞ -1 ነው። ኒውትሮን ኢዝ ኒውትራል ወይም ደግሞ ቻርጅሌስ ስላለን 0 ቻርጅ ይሆናል ማለት ነው። ሲንስ አን አተም ሃዝ ኢኳል ነምበር ኦፍ ፕሮቶን ኤንድ ኤሌክትሮን ኢት ኢዝ ኤሌክትሪካሊ ኒውትራል። ስለዚህ ቅድም በየትኛውም አተም ውስጥ ኢኳል ነምበር ኦፍ ፕሮቶን እና ኤሌክትሮን አለ ብለናል። ስለዚህ የፕሮቶን እና ኤሌክትሮን ነምበር እኩል ሲሆን አተሙ ኒውትራል ነው የሚሆነው። ቢካውስ ለምሳሌ ፕሮቶን ካርቦን ላይ ስናይ 6 ፕሮቶን አለ ብለናል፣ 6 ኤሌክትሮን አለ ብለናል። ስለዚህ ቻርጁን ስናይ +6 እና -6 ባላንስድ ስለሚሆኑ 0 ይሆናል ማለት ነው። 0 ቻርጅ ማለት ደግሞ ኒውትራል ነው። ስለዚህ የሆነ አተም ውስጥ ኢኳል ነምበር ኦፍ ፕሮቶን ኤንድ ኤሌክትሮን ስለሚኖር የአተሙ ቶታል ቻርጅ ምን ይሆናል? 0 ቻርጅ ወይም ደግሞ ኒውትራል ይሆናል ማለት ነው። ኤ ፕሮቶን ሃዝ a mass of 1.673 times 10 to the power of -24 gram and a neutron has a mass of 1.675 times 10 to the power of -24 gram። ምንድነው የፕሮቶን እና የኒውትሮንን ማስ እዚህ ጋር እያወራ ያለው። ፕሮቶን 1.673 ታይምስ 10 to the power of -24 ግራም ማስ አለው። ኒውትሮን ደግሞ 1.675 ታይምስ 10 to the power of -24 ግራም ማስ አለው። thus a proton and neutron have almost the same mass። ስለዚህ ፕሮቶን እና ኒውትሮን ኦልሞስት ተቀራራቢ ሆነ እኩል ማስ አላቸው። እዚህ ልዩነቱ 3 እና 5 ላይ ነው፣ የመጨረሻ ዲጂቶች ላይ ነው እና ኦልሞስት ተመሳሳይ ማስ አላቸው። since the mass of electron is very small የኤሌክትሮን ማስ ደግሞ በጣም ትንሽ ነው። that is 9.109 times 10 to the power of -28 gram። its mass is assumed to be negligible or approximately 0። ምንድነው ማሱ በጣም ትንሽ ነው የማለት ወደ 0 ሊቀራረብ ይችላል ማለት ነው። አፕሮክሲሜት ስናደርግ ወደ 0። ሶ የኤሌክትሮን ማስ ከነዛኞቹ ጋር ሲነጻጸር በጣም ትንሽ ነው ማለት ነው። Relative mass. Atoms are extremely small and their mass cannot be described using ordinary mass units such as grams, milligram and microgram። አተምን በምናይበት ጊዜ ደግሞ አቶሞች በጣም ትንሽ ናቸው። በጣም ትንሽ ስለሆኑ ማሳቸውን ለመግለጽ ግራም፣ ሚሊግራም፣ ማይክሮግራም ለመጠቀም ያስቸግራል። because they are very small በጣም extremely small ስለሆኑ ማለት ነው። A different scale is used to describe a mass of atomic particle። ስለዚህ ሌላ ስኬል ነው የምንጠቀመው የአንድን የአቶሚክ ፓርቲክል ማሱን ለመግለጽ ሌላ ስኬል እንጠቀማለን፣ ከግራም፣ ከሚሊግራም፣ ከማይክሮግራም የተለየ ማለት ነው። we use relative mass to describe their mass። ስለዚህ ክብደታቸውን የአቶሞችን ክብደት ለመግለጽ relative mass በመጠቀም መግለጽ እንችላለን። the relative mass of atomic particle expressed in atomic mass unit።
ስለዚህ ይሄ ሪሌቲቭ ማስ ደግሞ የአቶሚክ ፓርቲክሎች ሪሌቲቭ ማሳቸው የሚገለጸው በአቶሚክ ማስ ዩኒት ነው። ማለት ለምሳሌ የሆነ ነገር ለክታችሁ 2 ግራም 3 ግራም እንደሚባለው ልክ የኛው ሪሌቲቭ ማሱን ስንለካ 3 አቶሚክ ማስ ዩኒት 1 atomic mass unit ብለን describe እናደርጋለን። The mass of proton is not exactly the same as the neutron. የፕሮቶንን ክብደት ስናይ ከኒውትሮን ጋር exactly the same አይደለም። እዚህ ከላይ ራሱ በምናይበት ጊዜ እዚህ ጋራ 1.673 እና 1.675 ልዩነት አላቸው። almost the same አይደለም ማለት exactly the same አይደሉም። But according to relative mass scale, they are both assigned relative mass of 1 atomic mass unit. ነገር ግን በሪሌቲቭ ማስ ስኬል በምንገልጽበት ጊዜ ሁለቱም ሪሌቲቭ ማሳቸው ስንት ነው? 1 አቶሚክ ማስ ዩኒት ነው ማለት ነው። የሁለቱም የፕሮቶንም የኒውትሮንም። The mass of electron is extremely small as compared to the proton and neutron. የኤሌክትሮንን ማስ ከፕሮቶን እና ኒውትሮን ጋር ስናወዳድር ደግሞ በጣም ትንሽ ነው። extremely small. Hence the relative mass of electron is approximately 0 atomic mass unit. ስለዚህ የኤሌክትሮን ሪሌቲቭ ማሱ ስንት ነው? approximately 0 atomic mass unit ነው ማለት ነው። እዚህ ቴብል ውስጥ ደግሞ የሚያሳየው የሰብ አቶሚክ ፓርቲክሎችን ኔቸር እና ሎኬሽን። ፓርቲክል ፕሮቶን አለ። ሎኬሽን የት ነው የሚገኘው? አተም ውስጥ ኒውክለስ የተባለ ሪጅን ላይ ነው። አክቹዋል ማስ በግራም ሲገለጽ 1.673 ታይም 10 the power of -24። ሪሌቲቭ ማስ በአቶሚክ ማስ ዩኒት ሲገለጽ ደግሞ 1 አቶሚክ ማስ ዩኒት ነው። ቻርጅ ደግሞ የፕሮቶን ፖዚቲቭ ነው ብለናል። ፖዚቲቭ 1 ይሆናል ማለት ነው። ኤሌክትሮንን ስናይ ፓርቲክል ነው። ሰብ አቶሚክ ፓርቲክል ሎኬሽኑ የት ነው? ሼል ላይ ነው። በኒውክለስ ዙሪያ ሪቮልቭ ያደርጋል። ላይክ ፕላኔቶች በፀሐይ ዙሪያ እንደሚዞሩ ማለት ነው። አክቹዋል ማሱን በግራም ሲገለጽ 9.109 ታይም 10 the power of -28 እና በጣም ስሞሊስት ነው ብለናል ካሉት ከፕሮቶን እና ከኒውትሮን። ሪሌቲቭ ማስ በአቶሚክ ማስ ዩኒት ሲገለጽ 0 አቶሚክ ማስ ዩኒት ነው። ቻርጅ ደግሞ -1 ነው ማለት ነው የኤሌክትሮን። ሶስተኛውን ኒውትሮን ስናይ ሎኬሽን ኒውክለስ ውስጥ ነው። አክቹዋል ማስ ደግሞ 1.675 ታይም 10 the power of -24። ሪሌቲቭ ማስ በአቶሚክ ማስ ዩኒት ሲገለጽ 1 ነው። ቻርጅ ደግሞ 0 ኦር ቲስ ቻርጅ ሌስ ወይም ኒውትራል ያልነው ነገር ነው ማለት ነው። ፕሮቶን A proton is tiny positively charged particle found in the nucleus of atom. ፕሮቶን ማለት በኒውክለስ ውስጥ የሚገኝ በጣም ቲኒ ወይም ደግሞ ትንሽ የሆነ ፖዚቲቭሊ ቻርጅድ ፓርቲክል ነው። ፕሮቶን are too small to see even with a powerful microscope. ፕሮቶን በፓወርፉል በሆነ ማይክሮስኮፕ ራሱ ሲታይ በጣም ትንሽ የሆነ ፓርቲክል ነው። If an atom has the size of a football stadium, then a proton would be smaller than a marble or pea. ምንድነው? የሆነ አተም እንበልና የሆነ አተም የፉትቦል የእግር ኳስ ስቴዲየም ያክል ሳይዝ ቢኖረው ፕሮቶን በዛ አተም ውስጥ የሚገኘው ፕሮቶን ልክ ከአተር ወይም ደግሞ የሆነ ከትንሽ አተር በታች ነው ወይም ደግሞ ከአተር አነስ የሚል ሳይዝ ነው ያለው። አተምን ልክ እንደ ፉትቦል ስቴዲየም ብናይ እንደ እግር ኳስ ስቴዲየም በምናይበት ጊዜ እዛ ውስጥ ያለ አተም ያለው ሳይዝ ልክ ከአተር በጣም የሚያንስ ሳይዝ ነው ያለው ማለት ነው። All elements have the same protons. All elements have the same type of proton. ሁሉም ኤሌመንቶች ተመሳሳይ አይነት ፕሮቶን ነው ያላቸው። ተመሳሳይ አይነት ፕሮቶን ስንል ማለት ነው በሁሉም ኤሌመንት ውስጥ የሚገኘው የፕሮቶኑ ሳይዝ ቅድም እንዳለው በግራም ሪፕሬዘንት ወይም ዲስክራይብ ያደረግነው የማስ ክብደት በሪሌቲቭ ማስ ያየነው በቻርጅ ተመሳሳይ ነው ማለት ካርቦን አተም ውስጥ ያሉ ፕሮቶኖች ያላቸው ቻርጅ +1 ነው። ከናይትሮጅን ውስጥ ካሉት ፕሮቶን ጋር ይመሳሰላል። ማሳቸውንም በምናይበት ጊዜ ተመሳሳይ ነው። አንድ ፕሮቶን ያለው የክብደት 1.673 ታይም 10 the power of -24 ነው በሁሉም ካርቦን ውስጥ ማለት ነው። ስለዚህ ማሱን ስናይ ቻርጁን ስናይ ተመሳሳይ ነው ማለት ነው። A proton of carbon atom for example is the same as proton found in oxygen aluminum atom. ካርቦን አተም ውስጥ የሚገኘው ፕሮቶን ኦክሲጅን አተም ውስጥ ከሚገኘው ፕሮቶን አልሙኒየም አተም ውስጥ ከሚገኘው ፕሮቶን ጋር ተመሳሳይ ነው።
ተመሳሳይ ማለት ሳይዙ ተመሳሳይ ነው፣ ቻርጃቸው ተመሳሳይ እንደሆነ ይገልጻል። thus all protons are exactly the same. one element is differ from another element in the number of protons contained in atom. አንዱ ኤሌመንት ከሌላ ኤሌመንት የሚለየው በምንድነው? በውስጡ በሚይዘው በፕሮቶኖች ነምበር ብዛት ነው። አንድ ኤሌመንት ከሌላው ኤሌመንት የሚለየው በውስጡ በሚኖረው በፕሮቶኖች ቁጥር ነው። for example an atom of hydrogen has 1 proton. ሃይድሮጂን አተምን ስናይ አንድ ፕሮቶን አለው። ኦክሲጂን has 8 protons. አልሙኒየም has 3 proton. ስለዚህ ኤሌመንቶች የሚለያዩት በምንድነው? በውስጣቸው በሚይዙት በፕሮቶን ነምበር ነው። ሃይድሮጂን አተምን ስናይ ኦልዌይስ ሃይድሮጂን አንድ ሃይድሮጂን ፕሮቶን አለው። ኦክሲጂንን ስናይ 8 ፕሮቶኖች አሉት። አልሙኒየምን ስናይ 13 ፕሮቶን ኦልዌይስ ፊክስድ የሆነ ማለት ነው። እና በሁሉም ኤሌመንት ውስጥ ያለው የፕሮቶን ነምበር ደግሞ የተለያየ ነው ማለት ነው ኦልዌይስ። ኦኬ ኤሌክትሮን is there any relationship between electron and electricity? በኤሌክትሮን እና በኤሌክትሪሲቲ መካከል ሪሌሽንሺፕ አለ? An electron is a tiny negatively charged particle found outside the nucleus of atom. ኤሌክትሮን ማለት ቅድም እንዳየነው በጣም ትንሽ የሆነ ኔጌቲቭሊ ቻርጅድ የሆነ ፓርቲክል ከአተም ከኒውክለስ ውጪ የሚገኝ ቲኒ የሆነ ኔጌቲቭሊ ቻርጅድ ፓርቲክል ነው። they are about 2000 times smaller than a proton. እና 2000 ጊዜ ከፕሮቶን ያንሳል። since electron found outside the nucleus they are always available at surface of atom. እና እነዚህ ኤሌክትሮኖች ከኒውክለስ ውጪ ስለሚገኙ ሰርፌስ ኦፍ አተም በአተሙ ሰርፌስ ላይ አቬሌብል ናቸው፣ በቀላሉ ይገኛሉ። when you rub material together static electricity is observed because of electron on the surface of materials. ስለዚህ የሆነ ሁለት ማቴሪያሎችን ረብ ስናደርግ ሁለቱን ማቴሪያልስ እንዲተሻሹ ስናደርግ ስቴቲክ ኤሌክትሪሲቲ ኦብዘርቭድ ይሆናል ወይም ስቴቲክ ኤሌክትሪሲቲ ፎርምድ ይሆናል ማለት ነው። ለምንድን ነው? ኤሌክትሮኖች በቀላሉ በማቴሪያሉ ሰርፌስ ላይ ስለሚገኙ ስቴቲክ ኤሌክትሪሲቲ ኦብዘርቭድ ሊሆን ይችላል። ለምሳሌ እዚህ ጋር በምናይበት ጊዜ ፔኑን በፀጉሩ ላይ ያሽና የሆነ ያድረግ ካደረገ በኋላ ከዛ እዚህ ጋር ፒስ ኦፍ ፔፐር አለ። ያ ፒስ ኦፍ ፔፐር በፔን ወይም በእስክሪብቶ አማካኝነት አትራክትድ ሲሆን እናያለን። እና እዚህ ጋር ረብ በሚያደርግበት ጊዜ ቻርጂንግ ፕሮሰስ ነው እያከናወነ ያለው። ማለት የሆነ የያዘውን መጀመሪያ ላይ ኒውትራል የነበረውን ኦብጀክት ኒውትራል ማለት ቻርጅ ሌስ ማለት ነው፣ ምንም ቻርጅ የሌለው እስክሪብቶን መጀመሪያ ረብ ከማድረጉ በፊት ከወረቀቱ ጋር ከፒስ ኦፍ ፔፐር ጋር ሲያገናኝ አይሳሳብም ነበር። ግን ረብ ካደረገ በኋላ እስክሪብቶ ቻርጅድ እንዲሆን ስላደረገ ኢዘር ፖዚቲቭ ወይም ኔጌቲቭሊ ቻርጅድ እንዲሆን ስላደረገ ኢንቫይሮንመንቱ ላይ ያለውን ነገር አትራክት ማድረግ ይችላል፣ መሳብ ይችላል። ስለዚህ ረብ በምናደርግበት ጊዜ ወይም ደግሞ አንድ ማቴሪያል ከሌላ ጋር ስናሽ ቻርጂንግ ይፈጠራል። that means አንደኛው ማቴሪያል ፖዚቲቭሊ ቻርጅድ ሌላኛው ኔጌቲቭሊ ቻርጅድ ይሆናል። ዘን ከዛ በኋላ ኢንቫይሮንመንቱ ላይ ያለውን ነገር አትራክት ማድረግ ይችላል ማለት ነው። ይሄ ምክንያቱ ምንድነው? ኤሌክትሮኖች በቀላሉ በማቴሪያሉ ሰርፌስ ወይም በኒውክለስ ውስጥ ታጭቀው ሳይሆን ሰርፌስ ላይ ስለሚገኙ በቀላሉ ኦብጀክቶች ቻርጅድ እንዲሆኑ ማድረግ ይቻላል ወይም ኤሌክትሪሲቲ ኦብዘርቭድ እንዲሆን ማድረግ ይቻላል ማለት ነው። in a given atom the number of electron is equal to the number of proton. በሆነ አተም ውስጥ የኤሌክትሮን ነምበር እና የፕሮቶን ቁጥር እኩል ነው። for instance an oxygen atom has 8 proton and 8 electron of an atom of aluminum. an oxygen atom has 8 proton 8 electron. ኦክሲጅን አተምን በምናይበት ጊዜ ኦክሲጅን አተም ውስጥ 8 ፕሮቶን እና 8 ኤሌክትሮን አለ። አሉሚኒየም ውስጥ በምናይበት ጊዜ ደግሞ 13 ፕሮቶን እና 13 ኤሌክትሮን። ስለዚህ በሆነ አተም ውስጥ የኤሌክትሮን ነምበር እና የፕሮቶን ነምበር እኩል ነው። electron in one atom has the same as electron in one atom are the same as electron in another atoms. ማለት በአንድ አተም ውስጥ ያሉ ኤሌክትሮኖች በሌላ አተም ውስጥ ካሉ ኤሌክትሮኖች ጋር ተመሳሳይ ናቸው። as an example electrons found in oxygen atom are identical with electron found in aluminum atom. ምንድነው? በኦክሲጅን አተም ውስጥ ያሉ ኤሌክትሮኖች
ከአልሙኒየም አቶም ውስጥ ካሉ ጋር ኤሌክትሮን ጋር ተመሳሳይ ናቸው። ይህ ማለት አይዴንቲካል ስንል ምንድነው? ሳይዙን ነው ኤክስፕሌን የሚያደርገው ማሱን፣ እንደገና ደግሞ ቻርጁን ማለት ኦክሲጅን አተም ውስጥ ያለው ኤሌክትሮን ቻርጁ -1 ነው። አልሙኒየም አተም ውስጥም የሚገኝ ኤሌክትሮን ቻርጁ ምንድነው? -1 ነው፣ ተመሳሳይ ነው። ሳይዙንም በምናይበት ጊዜ ደግሞ ሪሌቲቭ ማስ ወይም አቶሚክ ማስ ዩኒት ስናይ በሁለቱም ጋር ያለው ኤሌክትሮን 0 አቶሚክ ማስ ዩኒት ነው። thus all electrons are identical። ስለዚህ ሁሉም ኤሌክትሮኖች በሁሉም ኤሌመንት ውስጥ የሚገኙ ኤሌክትሮኖች ምንድናቸው? ተመሳሳይ ናቸው ማለት ነው። ኒውትሮን a neutron is it is a search subatomic particle ነው። a neutron is a teeny neutral particle located in the nucleus of atom። ቲኒ በጣም አነስ ያለ ኒውትራል ፓርቲክል ዲስ ቻርጅሌስ ፓርቲክል ነው። በኒውክለስ ውስጥ ነው የሚገኘው ፖዚሽኑ። all neutrons are exactly alike። ምንድነው? ሁሉም ኒውትሮኖች ተመሳሳይ ናቸው። in many atom the number of neutron is higher than that of proton። በብዙ አቶሞች ውስጥ የኒውትሮን ቁጥር ከፕሮቶን ነምበር ይበልጣል። for example there are 3 protons and 4 neutrons in lithium atom። በሊቲየም አተም ውስጥ በምናይበት ጊዜ 3 ፕሮቶን እና 4 ኒውትሮኖች እናገኛለን። similarly there are 11 proton and 12 neutrons in sodium atom። ሶዲየም አቶም ውስጥ 11 ፕሮቶን እና 12 ኒውትሮን። ስለዚህ በአብዛኛው አቶሞች ውስጥ ወይም በብዙ አቶሞች ውስጥ የኒውትሮን ነምበር ከፕሮቶን ነምበር ይበልጣል ማለት ነው። ኦኬ another important thing ምንድነው? atomic number and mass number ነው። atomic number is the number of proton in atom። atomic number የሚባለው ነገር ምንድነው? በአተም ውስጥ ያለው የፕሮቶኑ ነምበር ነው። በአንድ አተም ውስጥ ያለው የፕሮቶን ነምበር አቶሚክ ነምበር ተብሎ ይጠራል። it is symbolized by z። ምንድነው? እንትን ተደርጎ ሲጻፍ z ነው ሲምቦሉ። የአቶሚክ ነምበር ሲምቦል z ነው። አቶሚክ ነምበር z ዲስ ከነምበር ኦፍ ፕሮቶን ጋር እኩል ነው ሁሌ ማለት ነው። ለምሳሌ ሃይድሮጂን አቶሚክ ነምበር 1 ነው። ምንድነው? በሃይድሮጂን ውስጥ ያለው የፕሮቶን ነምበር 1 መሆኑን ያሳያል። ሂሊየም አቶሚክ ነምበር 2 ነው። ምንድነው የሚያሳየው? በሂሊየም አተም ውስጥ ያለው የፕሮቶን ነምበር 2 እንደሆነ ያሳያል። ስለዚህ አቶሚክ ነምበር ማለት በአተም ውስጥ የሚገኘው የፕሮቶን ነምበር ነው ማለት ነው። ማስ ነምበር is the sum of proton and neutron of atom። ስለዚህ ማስ ነምበር የምትባለው ነገር ደግሞ የፕሮቶን እና የኒውትሮን ድምር ነው። በአንድ አተም ውስጥ የሚገኘው ወይም በኒውክለስ በዛ አተም ኒውክለስ ውስጥ የሚገኘው የፕሮቶን እና የኒውትሮን ነምበር ድምር ነው ማለት ነው። it is symbolized by a። ማስ ነምበር ሲምቦሉ a ነው። ሶዲየም for example contains 11 proton and 12 neutron። ሶዲየም አተምን ስናይ 11 ፕሮቶን እና 12 ኒውትሮን በውስጡ አለው። thus atomic number of sodium is 11። ስለዚህ የሶዲየም አቶሚክ ነምበር ከሶዲየም ፕሮቶን ነምበር ጋር ተመሳሳይ ነው ስላለን አቶሚክ ነምበሩ 11 ይሆናል። እዚህ ፕሮቶን ነምበር 11 ስላለን ማለት ነው። ማስ ነምበር ደግሞ ይህ the sum of proton and neutron። ስለዚህ 11 + 12 ይሆናል ስንት? 23 ይሆናል ማለት ነው ማስ ነምበር የሶዲየም። ማስ ነምበር A is equal to number of proton plus number of neutron። Atomic number and mass number are commonly given with the symbol of element in the formula of the following representation። እዚህ ጋር ኤሌመንት የሆነ የኤሌመንቱ ሲምቦል አለ x። a ማለት ደግሞ ከዚህ ላይ በኩል የተቀመጠችው ማስ ነምበር ናት። እዚህ ጋር ያለው ደግሞ ከታች በኩል ያለው አቶሚክ ነምበር ነው። ለምሳሌ እዚህ ጋር ኤሌመንቶች አሉ። for example carbon, sodium and sulfur can be described as a given below using respective symbols and this notation። በዚህኛው አገላለጽ ስንጽፍ x ማለት ሲምቦል ኦፍ ኤሌመንት ነው ብለናል። የካርቦንን ስናይ ካርቦን ኤሌመንት ሲምቦሉ c እዚህ ጋር አለ። ከዛ ማስ ነምበር a 12 ነው። ካርቦን ፕሮቶን ነምበር ደግሞ 6 አቶሚክ ነምበሩ ማለት ነው። 6 እዚህ ከታች ይጻፋል። አቶሚክ ነምበሩ ወይም ፕሮቶን ነምበር ከታች ይጻፋል። ማስ ነምበር ደግሞ 12 ከላይ ይጻፋል። ሶዲየምንም ስናይ ፕሮቶኑ 11 ነው እታች አለ። ማስ ነምበር 23 ያ ማለት 11 ሲደመር 12 ማለት ነው። ሰልፈርን ስናይ አቶሚክ ነምበር ወይም ደግሞ ማስ ነምበር 16 እዚህ ከታች አለ። ማስ ነምበር ፕሮቶን ነምበር ነው 16። ማስ ነበሩ ደግሞ 32 ወይም 32 ይሆናል ማለት ነው። አይሶቶፕስ
አይስቶፕ የሚባለው ምንድነው? ባለፈው ጊዜ ስለ አይስቶፕ ለማየት ሞክረን ነበር። ማለት የዳልተን አቶሚክ ቲዮሪ ዲስፕሩቭድ ሁለተኛ ቲዮሪ ወይም አተሚስ ኢንዲቪዚብል የሚለው ሐሳብ ዲስፕሩቭድ የሆነበት ምክንያት ነው። ኢንዲቪዚብል የሚለው ሐሳብ ሳይሆን አቶም ኦፍ ዘ ሴም ኤሌመንትስ አር አይዴንቲካል የሚለው ዳልተን ቲዮሪ ውስጥ የነበረው ሐሳብ ፎልስ የሆነው በአይስቶፖች ምክንያት እንደሆነ አይተናል። ማለት አይስቶፕ የሚባለው ሐሳብ ስለተገኘ ነው። አቶም ኦፍ አይስቶፕ ማለት አቶም ኦፍ ዘ ሴም ኤሌመንትስ ዊዝ ዘ ሴም ነምበርስ ኦፍ ፕሮቶን በት ዲፍሬንት ነምበር ኦፍ ኒውትሮንስ ማለት ነው። ምንድነው አይስቶፕስ የሚባለው? በአንድ ኤሌመንት ውስጥ የሚገኙ አቶሞች ተመሳሳይ ነምበር ኦፍ ፕሮቶን አላቸው፣ ግን የተለያየ ነምበር ኦፍ ኒውትሮን ያላቸው ማለት ነው። አቶም ኦፍ ዘ ሴም ኤሌመንት በአንድ ኤሌመንት ውስጥ የሚገኙ አቶሞች ተመሳሳይ ነምበር ኦፍ ፕሮቶን ያላቸው፣ ነገር ግን ኒውትሮን ነምበራቸው የተለያየ፣ እነዛ አይስቶፕስ ተብለው ይጠራሉ። አይስቶፕስ ሃቭ ዘ ሴም አቶሚክ ነምበር በት ዲፍሬንት ማስ ነምበር። አይስቶፕስ የሚባሉት ተመሳሳይ አቶሚክ ነምበር አላቸው። ለምሳሌ ካርቦን ኤሌመንትን በምናይበት ጊዜ በዛ ካርቦን ኤሌመንት ውስጥ በጣም ብዙ ካርቦን አቶሞችን እናገኛለን። እነዛ ካርቦን አቶሞች ሁሉም ተመሳሳይ ነምበር ኦፍ ፕሮቶን አላቸው። ሁሉም ካርቦን አቶሞች 6 ፕሮቶን አላቸው፣ ግን ኒውትሮን ነምበር የሁሉም እኩል ላይሆን ይችላል። ስለዚህ አይስቶፕ የሚባለው ዘ ሴም አቶሚክ ነምበር አላቸው። ዛት ሚንስ ሁሉም ፕሮቶኖች 6 አቶሚክ ነምበር አላቸው፣ በት ዲፍሬንት ማስ ነምበራቸው ግን ይለያያል። ማስ ነምበር እንዲለያይ ያደረገው ነገር ምንድነው? ዲፍሬንት ኒውትሮን ነምበር ስላላቸው ማለት ነው። ማስ ነምበር ማለት ፕሮቶን ፕላስ ኒውትሮን ብለን አይተናል ቀደም። ስለዚህ የኒውትሮን ነምበር የሚለያይ ከሆነ ማስ ነምበሩም ይለያያል ማለት ነው። ፎር ኤግዛምፕል there are 3 isotopes of ካርቦን ኤሌመንቱ ስናይ ካርቦን አቶሞችን 3 አይስቶፖችን እናገኛለን። 3 የካርቦን አቶም አይስቶፖችን እናገኛለን። the first isotope is 6 ኒውትሮን። የመጀመሪያው አይስቶፕ 6 ኒውትሮን ያለው ካርቦን ነው። the second contains 7 ኒውትሮን and the third contains 8 ኒውትሮን። ሌላኛው 8 ኒውትሮንን ይዛል። በት ሶስቱም ካርቦን አይስቶፖች ግን 6 ፕሮቶን ነው ያላቸው። ፕሮቶን ነምበራቸው አቶሚክ ነምበራቸው እኩል ነው፣ 6 ነው። የኒውትሮን ነምበር ነው የሚለያየው። በመጀመሪያው አይስቶፕ 6 ኒውትሮን ነምበር አለው፣ በሁለተኛው 7 ኒውትሮን ነምበር፣ በሶስተኛው ደግሞ 8 ኒውትሮን ነምበር እናገኛለን። in the designation of isotope the mass number is written with a hyphen after the name of element እና የዲዛይን ስናደርግ በአገላለጽ በምንጽፍበት ጊዜ እንትኑን እንጽፍና የኤሌመንቱን ስም እንጽፍና ከዛ ሃይፐን እንደዚህ ዳሽ የሆነ ምልክት ይኖራል። ከዚህ ከዳሽ ወይም ከሃይፐን ምልክት በኋላ ደግሞ የማስ ነምበር የአቶሙን ማስ ነምበር እንጽፋለን። አይሶቶፕ ኦፍ ካርቦን አቶም ዊዝ ማስ ነምበር 12 13 and 14 እናገኛለን። አይሶቶፑን ማስ ነምበራቸው 12 13 14 ካርቦን። ስለዚህ ዲዛይን በምናደርግበት ጊዜ የመጀመሪያው አይሶቶፕ ካርቦን 12 ይባላል። ካርቦን 12፣ ቀጣዩ ካርቦን 13፣ ዘን ሶስተኛው ደግሞ ካርቦን 14። ካርቦን 12 ማለት ኒውትሮን ነምበር እና ፕሮቶን ነምበር ሲደመር እናገኛለን። ፕሮቶኑ 6 ነው። 6 + 6 የመጀመሪያው። በሁለተኛው ስናይ ደግሞ ኒውትሮን ነምበሩ 7 ነው። 7 + 6 ይሆናል ማለት ነው። ሶስተኛው አይሶቶፕ ላይ ደግሞ ካርቦን 14 የሁሉም ፕሮቶን ነምበር ዘሴም ነው፣ 6 6 ማለት ነው። ስለዚህ እዚህ ጋርም 6 ሲደመር ኒውትሮን ነምበር 8 ይሆናል፣ 14 ይሆናል ማለት ነው። ስለዚህ ዲዛይኔሽኑ ይህን ይመስላል። የካርቦን ስም ይጻፋል፣ ሃይፐን ምልክቱ ይኖራል፣ ዘን ማስ ነምበር እንጽፋለን። ኦልተርኔትሊ they can be written as this form። በሌላ መልክ ደግሞ በዚህ መልክ መጻፍ እንችላለን። ኤሌመንት ሲምቦሉን ከጻፈን በኋላ ማስ ነምበሩን በዚህ በኩል ከላይ ቶፕ ላይ እናደርጋለን፣ ልክ በዚህ ሁኔታ ማለት ነው። the 3 isotopes of hydrogen have the following common names። ሌላም ሃይድሮጂን ኤሌመንት ላይ አይሶቶፖችን ስናይ ሃይድሮጂን 1 ፕሮቲን፣ ሃይድሮጂን 2 ዲትሪየም ተብሎ ይጠራል፣ ሃይድሮጂን 3 ትሪቲየም ተብሎ ይጠራል። ይሄ 1 2 3 የሚባለው ማስ ነምበራቸው ነው፣ ናት ኒውትሮን ነምበር ሳይሆን ማስ ነምበሩ ነው። ስለዚህ እዚህ ጋራ ማስ ነምበር ማለት ፕሮቶን ፕላስ ኒውትሮን ከሆነ ሁሉም ሃይድሮጂን አንድ ፕሮቶን ነው ያለው።
ስለዚህ 1 + 0 እዚህ ጋራ ኒውትሮን ነምበሩ 0 ነው ማለት ነው። ሃይድሮጂን 2 ላይ 2 ማለት ማስ ነምበር ከሆነ ፕሮቶን ፕላስ ኒውትሮን ሲሆን ፕሮቶን 1 ነው። ስለዚህ የኒውትሮን ነምበር እዚህ ጋር 1 ይሆናል። ሃይድሮጂን 3 ላይ 3 ማስ ነምበር ነው። ፕሮቶን ነምበር 1 ነው። ኒውትሮኑ ስንት ይሆናል? 2 ይሆናል ማለት ነው። The isotope of an element are not found in nature in equal distribution ማለት በሆነ ኤሌመንት ውስጥ ያለው የአይሶቶፑ ብዛት በእኩል መጠን አይደለም የሚገኘው። እዚህ ጋር ያለውን ሃይድሮጂን 1 ሃይድሮጂን 2 ሃይድሮጂን 3 የሚባሉ አይሶቶፖች አሉ ሃይድሮጂን ኤሌመንት ውስጥ የሚገኝ ማለት ነው። እና እነዚህ እንትኖች በእኩል መጠን አይደለም የሚገኙት በዛ ኤሌመንት ውስጥ በእኩል ዲስትሪቢዩሽን አይደለም። Among the isotope of a given element one of them will be found in a greater quantity and other in smaller quantity ስለዚህ በሆነ ኤሌመንት ውስጥ የሚገኙ አይሶቶፖች ከነዛ አይሶቶፖች አንዱ በብዛት ሊገኝ ይችላል in greater quantity ሌላኛው ደግሞ በጣም በትንሽ ኳንቲቲ ሊገኝ ይችላል ሁሉም እኩል በሆነ መጠን አይደለም Among the 3 isotopes of carbon for example carbon 12 is the most abundant የካርቦን 3 አይሶቶፖችን አይተናል ከነዛ ከ3ቱ አይሶቶፖች ካርቦን 12 ነው በዛተም ውስጥ በብዛት የሚገኘው ማለት ነው Among the 3 isotopes of hydrogen ከሃይድሮጂን ከ3ቱ አይሶቶፕስ እና ፕሮቲየም የተባለው ወይም ደግሞ ሃይድሮጂን 1 የተባለው the most common ነው በብዛት የሚገኘው ነው ማለት ነው Note that since it is the electron which is responsible for chemical properties isotopes of element have the same chemical properties ማለት የአንድን አተም ኬሚካል ፕሮፐርቲ ዲተርማይን የሚያደርገው ኤሌክትሮን ስለሆነ አይሶቶፕ ውስጥ ያለው ደግሞ ኤሌክትሮኖች ነምበር ተመሳሳይ ነው ስለዚህ በአንድ ኤሌመንት ውስጥ ያሉ አይሶቶፖች ሁሉም ተመሳሳይ ኬሚካል ፕሮፐርቲ ይኖራቸዋል ማለት ነው because their electron number is the same however they differ in physical properties such as density ነገር ግን በዛ ኤሌመንት ውስጥ ያሉ አይሶቶፖች የሚለያዩት በምንድነው በፊዚካል ፕሮፐርቲያቸው ሊለያዩ ይችላሉ physical property example density ማየት እንችላለን density ማለት mass over volume ነው ፎርሙላው ስለዚህ ማስ እነዛን አይሶቶፕ ማስስ እና ይለያያል ሪሌቲቭ ማሳቸው ይለያያል ሶ ዴንሲቲ ላይ ልዩነት ይመጣል ማለት ነው ስለዚህ አይሶቶፖች የአንድ ኤሌመንት አይሶቶፕ ኬሚካል ፕሮፐርቲያቸው ተመሳሳይ ሲሆን ፊዚካል ፕሮፐርቲያቸው ደግሞ ሊለያይ ይችላል ማለት ነው